ሰላም ሰላም የሩት ቤተሰቦች እንዴት ናችሁ ዛሬ እንግዲህ ቶርቶሮ የመጣው ነው ዛሬ ደግሞ የመጣሁበት ጉዳይ ምንድን ነው በ2024 እንደተቀበልን ያው ቪዲዮ ሰርች የላችሁ ነበር እና 2024 ለውጦች እንዳሉ ሁሉ ማድረግ የሌለብን ወይም ደግሞ ለመሰሳት መሞከር ያለብን ትልቅ ትልቅ ነገር ምንድን ነው እኔ ካየውትና አንዳንዴ ከህይወት ውስጥ ከስተታች ውስጥ የምትማሩት በምስሪያ ቤትም ይሆን በተለያየ ቦታ አዲስ ቦታ ላይ ስትሆኑ ራሳችሁን ሙሉ በሙሉ ከፍታችሁ መነገር የሌለበትን ነገር አለመናገር ያ አንዳንድ ሰዎች ጥያቄ መጠየቅ ይውዳሉ በጣም አላስፈላጊ የሆነ ነገር ሊጠይቁ ይችላሉ እኛ ደግሞ አብዛኛውን ኢትዮጵያኖች የውሃዎች ነን እና ምንድን ነው እኔ እንደዚህ ነኝ እንደዚህ ነን እያለን ስለ ህይወታችን ማስፈልጉ ነገሮችን ሁሉ ጨምረን እንናገራለን ስለዚህ በጣም በጣም በተለይ ዲያስፖራዎች በጣም ተጠንቀቁ ምክንያቱም ነጮች ወይም እንትኖች በጣም እንትን ይላሉ ነጥብ ይዛን ወይ እናንተ የሆነ ነገር ጨምራ አድርጋችሁ የሌለ ነገር አውርታችኋል በዛ ላይ ውሸት ማለት ነው ውሸትም ጥሩ ነገር አይደለም ውሸትም ካለባችሁ ውሸትም ማስወገድ ውሸት ሲቆይ እውነት ስለሚሆን እንደገና ደግሞ አንዳንዴ ደግማችሁ ስለማታወሩ በዛ ሰአት አንዴ እንትን አንዱ አካወቀች ሌላዋም ሳውሸታማት ተብላችሁ ጥቁር ነጥብ ተሰሚነትን ታጣላችሁ ቀይ ካርድ ውስጥ ማለት ነው ስለዚህ ማንኛውም ቦታ አዲስ ቦታም ስንሆን በተለይ አዲስ ሰው ስትተዋወቁ ራሳችሁን ዝርግፍ አርጋችሁ አለማውራት ትልቁ ነጥብ ነው ምክንያቱም ዛሬ ሁሉን ነገር ስለኔ ከተናገርኩኝ ማጓጓ ሰው አይደለውም ስለኔ መድበቂያ እንትላትሆኑ ተሰሚ ማትሆኑ ተሰሚነት ስንታጣላችሁ ብዙ እንትን አለው ሳይድ ኢፌክት አለው እና ባድ መጥፎ ጎኑ ይበዛል ስለዚህ ራሳችሁን ግልጽ አርጋችሁ ይሄ የዋህነት አንዳንዴ አንዳንድ መስሪያ ቤት ውስጥ የሚጠይቋችሁ ጥያቄ ፍርድ ቤት ያላችሁ ሁሉ ነው የሚመስላችሁ ስለዚህ ይሄ ጥያቄ መመለስ ግዴታ አይደለም ወይም ደግሞ እንደዚህ አይነት ዲስካሽኑ መግባት አልፈልግም ብላችሁ መዝጋት ማለት በማስቀየም አይነት መልኩ ሳሆን በጥሩ ወይ ማለት ነው እዚህ ፖርሽን ላይ ወይም እዚህ እንትን ላይ መናገር አልፈልግም ወይም ደግሞ እንጂ ለምንድነ ይህን ለምድ ልጠቂ ፈለግሽ ምናምን ብሎ ክርክሩ መግባት ሳሆን በቃ ያንን እንትን ያ ጥያቄ እንዳልተስማማሽ ብቻ በስማርት መመለስ ማለት ነው እንግዲህ ይሄንን ለዛሬ ያመጣሁላችሁ አንዱ ነጥብ ሲሆን ሁለተኛው ደግሞ በጣም ቶሎ ሰው አለመቅረብ ሰውን ቶሎ አለመቅረብ ምክንያቱ ምንድነው ሰው ቶሎ አትግባቡን ማለት ሳይሆን በጣም ሰዎችን ሳታቋቸው አትቅረቧቸው ለማለት ፈልጌ ነው ከስም መለዋወጥ ይጀምራል አዲስ መስሪያ ቤት ውስጥ ስትገቡ ወይም ደግሞ የሆነ ቦታ ላይ ስትገኙ አዲስ ከሆናችሁ መነገር ያለበት ያ ሰው ማወቅ ያለበትን ነገር ብቻ ነው እንጂ እናንተ ሞር ስለጠየቀኝ ሞር ከኔጋ ንግግር አትራክት አድርገዋለሁ ከኔጋ ማውራት ፈልጓል ምናም ብላችሁ ወይ ፈልጋለች ብላችሁ ያላችሁን ስርግፍ ካደረጋችሁ ነገር እናንተ ኢንተረስት አይደላችሁም በቃ ስለ እናንተ ይታወቃል ማለት ነው ስለዚህ ከሰው ጋር ቶሎ የመቀረቡንትን ዘየት ታርጉት እንደሱ ስታደረጉ ኢንተረስት ትጥላላችሁ ታማኝም መሆን የምትችሉት የራሳችሁን ከራሳችሁን የሚጀምረው የራሳችሁን ነገር ዝርግፍ ማታረጉ ከሆነ የሌላውንም ሴክሬት ትጠብቃላችሁ ማለት ነው ሌላው ደግሞ የማይመለከታችው ቦታ ላይ ጥልቅ አለ ማለት ይሄም ትልቅ ነጥብ ነው አንዳንዴ ኢቨን እንኳን አንድ ነገር አውቃችሁት ያ ሰው እርዳታ የእናንተን እርዳታ ካልፈለገ በስተቀር ጥልቅ ስትሉ እቺ በሌላ ያዩባቸዋል እናንተ የዋህነታችሁን ያንን ሰው ለመርዳት ብቻ አይደለም ስለዚህ በተለይ አብዛኛውን አውሮፓ ላይ ስራ ቦታ ላይ ከሌሎች ዜጋ ሰዎች ጋር ስንሰራ አንዳንድ ነገሮች አሉ እኛም በአፍሪካዊነታችን እውቀቱ ቢኖረንም እንዳወቀን ከእናንተ እውቀቱ እነሱን ለማስረዳት ስትመጡ ገፍታችሁ ስትሄዱ አይፈልጉትም ወይም ደግሞ እናንተ ያሳያችሁትን ነገር ከእናንተ ቫሊ አታገኙ አይሰጣችሁም ወይም ደግሞ ቫሊ ለማግኘት ብቻ ለማግኘት ብቻ ሳይሆን በቃ እቺ ደግሞ ኬት ምታ ነው ምናምን አይነት ነገር ነው እና እኔ ብዙ ጊዜ ያጋጠመኝ ና የተማርኩት ነው ግን አሁን ለምሳሌ እኔ ሌላ ቦታ ስራ ብቀጠ አቀበታለሁ በጣም አንዳንዴ ስራችሁን ራሱ ሰርታችሁ እንዴት ነው ሌሎቹ ያልሰሩትን እናንተ ስትሰሩ ራሱ ማሳወቅ የለባችሁም ራሳቸው አሰሪዎቹ ፋይንድ አውት ያድርጉት ያ ነው የሚያስከብራችሁ እንጂ ይህንን ኔን ያደረግኩት ይህን ልሱ ያሳየዋትን ምናም ብላችሁ እንደዚህ ነገር ተጠንቀቁ እህቶቼ በተለይ ዲያስፖራዎች በውጭ ሀገር የምትኖሩ በጣም ተጠንቀቁ ለስራችሁ ታማኞች ናችሁ አይ ነው ሰው አላየኝ ሳትሉ በታማኝነት እንደምንሰራ ኢትዮጵያነች የታወቅን ነገር ግን የስራችንን ቫልዩ ራሳቸው ይድረሱበት አንድ ቀን ይደርሱበት አልኩ እና እንደውም ራሳችንን ለማሳወቅ ሳንፈልግ እነሱ ራሳቸው ግን ሲያቁትና ሲያገኙት ያኔ ነው ምንከበረው ወይም ደግሞ ቫሊዩችን የሚወሰነው የሚሰጠ ስለዚህ ፕሊስ በዚህ ነገር ላይ ፖይንት ስጡት ሌላው ደግሞ ምንድነው አብዛኛውን ጊዜ አውሮፓ ላይ ራሳችንን መሆን አልቻለም አቅማችንን ማሳየት አልቻለም ብዙ ነገሮች አሉ እና ለተወሰነ ጊዜ ምክንያቱም ያንን ሰው ለማስረዳት እናንተ ትደክማላችሁ እንጂ ኢትዮጵያ ውስጥ እንዲህ አለ ኢትዮጵያ ውስጥ እንዲህ አለ ለምሳሌ ዲስካሽን ተፈጥሮ ውህ ይህን ደግሞ እየታወቀሹ ነው ይህን ደግሞ አለ እናንተ ጋር ስለምትባሉ ለማስረዳት አትሞክሩ ቫሌዋችሁን አገራችሁን እናንተን የሚያቅሰው ያቃል ስለዚህ እናንተ ለምን አደከማችሁ በርቅጥ ያናድዳል ብዙ ጊዜ እኔ ራሴ ያጋጠሜ ነ ብዙ ነገር ህንፃ አይተን የምናቀ አይመስላቸውም ወይም ደግሞ ይህን ያህል ያውጣል ይህን ያህል ነው ኢትዮጵያ ስትሉ እየተያዩ ይስቁባቸዋል ያ ምንድነው ነው የእኛን እንትን ዳውን የማረ- አለማወቅ ነው ማየምነት ነው ጣሊያኖች ቱርኮች እነሱ ጣሊያኖች አሁን አሁን ሲሲሊያ ምናምን ወደ ሌላ ቦታ ላይ ደግሞ ስትሄዱ ጣላ ላይኖችም ናቸው በእርግጥ ብዙ ሙያ አላቸው መስራት ይችላሉ ግን ዳሃውስ ናቸው በኢኮኖሚ ኢትዮጵያ ብዙ የተሰሩ ነገሮች አሉ ያው የአንዳንድ ነገር ችግር በስተቀር ስለዚህ ማለት የፈለግኩት ምንድነው አትድከሙ ራሳችሁን ማንነታችሁን እንትን ለማለት የሚያቅያቃችኋል ስራችሁን ስሩ በቃ መድከምና እና መታመም መከራከል አያስፈልግም እኔ ካሳለፍኩት ስህተቶች ብዬ ነው ይሄንን ስህተት አትድገሙ እኔ ያደረኩት የትም ቦታ ላይ ስትሄዱ እንደነገርኳቸው ነው ቆይ ትንሽ ልጨርስ ና ሌላ ፖይንት ደግሞ በስራችሁ ታማኝነት ታማኝ እንድትሆኑ ሰአት አክባሪዎች እንድትሆኑ በጣም በጣም በተለይ ሰአት ላይ በጣም ተጠንቀቁ ብዙ ጊዜ አንድ ደቂቃ ሁለት ደቂቃ ነጮች ወይም አውሮፓያኖች በሰአት በተለይ ጀርመና ጋር በሰአት በጣም ነው ንትን እኛ ስድስት ሰዓት ነበር ስራ የምንጀምረው ከስድስት ስድስት ሰዓት ነው የምንጀምረው ነበር አልኩ ስድስት ሰዓት ነው የምንጀምረው እና አስር ደቂቃ ሀያ ደቂቃ ቀድሞ ነው የሚገኙት አብዛኞቹ እናንተ አሁን ሶስት ደቂቃ ቀድማችሁ ብትገኙ ምንም ማለት አይደለም ግን ምን ያህል እንትን እንደሆኑ ነግራችሁ ነው የስራ ልብስ አለ የስራ ልብሴ ለብሼ ነው የሚሄደው ጫማ ብቻ ነው እዛ ምቀይረው አብዛኞቹ እንደዛ ናቸው እና እኔም ጫማ ብቻ ነው እዛ ምቀይረው እና ያችን ጫማ እንኳን ለመቀየር ቀይራችሁ ነው እንትን መጣው የሚለውን እንትን በካርዳችሁ እንትን ምትሉት እንጂ እንደለበሳችሁ ኦረዲ እዚህ ጋር ስለሆነ ብላችሁ እንትን ማለት የለም ስለዚህ የደቂቃዎች እንትን ማተር ያርከ ታማኝነት መገመቻ ትሆናላችሁ አዲስ ነው ይሄ ከዛም በላይ ትርፍ ሰዓት ቆይተን ስለምንሰራ ግዴታ የሰዓት ልሚት ከሌለ አብዛኞቻችን ስራችን ሳንጨርስ እኔ አሁን እንዲ ነኝ ረፍት ላይ እንኳን የጀመርኳት ነገር ካል እሷን ጨርሼ ነው ረፍት ሞጣው ይሄ ራሱ አስፈላጊ አይደለም ምን ያስብላችሁ መሰላችሁ እዚህ ሀገር አይንሽ ላይ ወይም ደግሞ ምንድነው መሰላችሁ በአማርኛ በቃ ልወደድ ባይነት ይባላል ይሄ እኛ አሁን አለማወቅ ነው ሰው ሲያናግረን አንገታችን የምንደፋው ነገር አለ አደለ ሰው ሲያናግሩ የአክብሮት ነው እያለ ግን ይሄ ሁሉ ለዚህ ለአውሮፓ ላለን ሰዎች አገሮች አይሆንም ምንድነው የሚያስብላችሁ የሚያስ በቀ ውሸታችሁ የምታወሩ ነው የምትመስሉት በጣም ነው ነበር ነበር መጀመሪያ ላይ በጣም እንደገና አንዳንድ አንዳንዴ አንዳንድ አፍሯችሁን በምንሰሩ ሰዎች ትንኮላ እንኳን እንዴት ነው አንዳንዴ ጎንሸል ሊያረጓችኋል ምናምን እና ያንን አሁን መናገር አለባቸው እንደዚህ አይነት ነገር ካለ እኔ ግን ብዙ ጊዜ የምንላለው ኮስተር ብዬ ገላምጭ አልፌ ድጋሚ እንዳያደርግ አይነት ነገር ግን ያ ምንድን ነው መሰላችሁ በኋላ ላይ ገፍተው ይመጡባቸዋል እና እንደዚህ እንደዚህ አይነት ከኛ ባህል ጋር የማይሄድ ብዙ ነገር ግን ምንናርክ ላይፋችን ለማሸነፍ ብለን መተናል እንደምንም ብለን ከአገሩ ህግ ጋር ተስተካክለንን እራሳችንን በማይል ሁኔታ የማያወርድ ሁኔታ በዚህ እንትን መኖር አለብን ማለት ነው ማሻሻል አለብን በቃ ሌላ ነገር አይደለም ህይወታችንን ጸባያችንን ስተትም ከሆነ ወይም መታረም ካለበት እያረምን የተሻለ ሰው እንድንሆን የተሻለ ነገር እንዲያጋጥመን መልፋት አለብን ማለት ነው ቀላል አይደለም ግን በየጊዜው ይቀየራል በየጊዜው ራሳችንን እንትን ስንል እያለው እያስተማር እያሻሻል ነው እንመጣለን ስለዚህ ማይቻል ነገር የለም እነዚህ 2024 እስ እልድገመው እና ምናልባት ሚስ ያደረግኩት ነገር ካለ ዛሬ ኖቲስ አላረግነው ሀሳቢ ውስጥ አለ ዝምብዬ ግን ኖቲስ ስመጣ ነው ግን ዛሬ ትንሽ ኖቲስ እያረግኩ አይደለም የምጣሁት ዝምብዬ ግን አሁን ማድረግ የሌለብን ስህተቶች ወይም መጠንቀቅ ያለብን ብዬ ነው የመጣሁት እና አንደኛ ምንድነው ራሳችንን ግልጥ አብለን አለመናገር ለምሳሌ ማነታችን አዲስ አዲስ ቦታ ላይ ስንሆን አዲስ ስራ ቦታ ላይ ስንሆን ወይም አዲስ አካባቢ ስንሆን ራሳችንን ማስታወቅ ያለብንን ልክ አለማለፍ ስለ ራሳችን ውስጥ ገብተን ጀርመና ጋር በስድስት ነው የመጣሁት በዚህ ዓመተ ምረት እኔ እንትነኝ ግን የሰጠሁት እንደዚህ ነው እንደዚህ ብሎ ምናምን ነገር ውስጥ መግባት አያስፈልግም ገለጽ ሳደረግላችሁ በቃ መታወቅ ያለባችሁን ያህል ትተዋወቃላችሁ ከዛ በላይ ግን ግፍት አድርገው የማሁን ነገር ሲጠይቋችሁ ግን በማስቀየም ወይም ደግሞ በትንሳሁን በመናደድ ምናምን ሳን። በሲስተም በቃ አይ ከዚህ በላይ እንኳን መሄድ አልችልም ወይም አልፈልግም። በቃ ያ ሰው ለሌላ ጊዜም የሚጠነቀቃል ባውንደሪውን አወቀ ማለት ነው ማንነታችሁን አወቀ ማለት ነው ይህን ሰው ዝም ብሎ መጠየቅ አይቻልም ማለት ነው እና ይሄ ትልቅ ነገር ነው ስራ ቦታም ሊሆን ይችላል አዲስ ቦታ ላይ ስትገኙ ይችላል ምክንያቱም ራሳችሁን አንዴ ዝርግፍ አርጋችሁ ከነገራችሁ ለሌላውም ሰው ለእነሱም ወደፊት ታማኞች አይደላችሁም ተገመታችሁ ማለት ነው ስለዚህ ግምት ውስጥ እንዳትገቡ እንደገና ደግሞ የስራ ዲሲፕሊን እንደዚህ እነዚህ ነዚህ የመሳሰሉ ዛሬ እንደገና የስራ ዲሲፕሊን በሰአታችሁ መገኘት እንዳለባችሁ ታማኝ መሆን እንዳለባችሁ ይሄ ትልቅ ነገር ነው አንድ ነገር ስንጀምር ደግሞ በጣም ይሄ እንዴት ነው እኔም በጣም የሚያስቸግረኝ ፖንት እየታገልኩት ያለውት ፖንት ነው አሁን ለምሳሌ ይቱን ራሱ ለመስራት ጀምራለሁ ተዋለሁ ግን አሁን ምንድነው ችግራችን ኦረዲ ኳውቀነዋል እና ያን እንዳናደርግ ሚይዘ ነገር ምንድን ነው መጽሐፍ አሁን ለምሳሌ ስንጽፈው ምንድነው ይሄን ማድረግ እፈልጋለሁ ለምን ለተሻለ እንትን እንደ ሁለተኛ ሳይድ ጆክም ማየት ይቻላል ዩቱብ ቀላል አይደለም እንደገና ደግሞ አንዳንዴ ንግግራችሁን ሁሉ እንትን ትሉበታላችሁ ይሄ ሬዲ የመሆንና የምናገር ችሎታችንን ምና እኔ ዩቱብ ስገባ በፊት በጣም ይከብደኝ ነበር መናገር አሁን ግን ተዘጋጅቼ በተለይ ከገባው ምንም መፈራው ነገር የለም የድምፄ ሁኔታ ይሄ ትንፋሽ ምናምን ሊሰራበት ይገባል አንዳንዴ ቪዲዮ ላይ እንትን ቪዲዮ ሰርች ከወጣ በኋላ ድምፄን ስሰማ ማይግም እና ይሄ ግን ምንድነው ይሄ የትንፋሽ ልምምድ ነው በተለማመድን ቁጥ ይሄ መናገር እንትናችን እያደገ ነው የሚመጣው እየተሻለ ነው የሚመጣው እስቲ የድሮ የድሮ ቪዲዮችን ተመልከቱ እና አሁን ደግሞ የምሰሩትን ቪዲዮ ተመልከቱ ወይም የሌሎች ሰዎች ቪዲዮ ምሰሩ ካልሆነ የሌሎችን ሰዎች መጀመሪያ ላይ ና ደግሞ አድገው ተመልከቱ ልዩነት አለው። ስለዚህ ይሄ ራሱ እንደ አንድ ትምህርት ራሳችን የምናሳድግበት ነገር ነው ስለዚህ አንድ ነገር ጀምረን ለመጨረስ የሚያስቸግሩን ነገር ለምንድን የተቸገርኩበት ለምሳሌ በጣም ቴሌቪዥን አለ ከጓደኛዬ ጋር ወይ ከባለቤቴ ጋር ወይ ከልጆቼ ጋር ወይስ የሆነ የማየው ሲሪ ያለ ተከታታይ ተከታታይ ፊልም የቱ ነው የሚጠቅመኝ እሱ ነው ወይስ ይሄ መርጫ አለማንትን አለማለትም እኮ ይሄ ኮንቲኒስ አንድ ነገር አለመቀጠልም እኮ ምርጫ ነው ግን የቱ ነው የሚሻለኝ እየፈለግኩት ነው ወይስ አስቸግሮኝ ነው ይሄን ጸባይ ስለዚህ አስቸግሮን ከሆነ እንደኔ አሁን እየታገልኩ ነው እና አሁን ዛሬ ጠዋት ተነሳ ምሳት ተ ተነሳው ማድረገው ነገር አደረግኩኝ ስፖርቴን ትንሽ ሰራው ያው ተነጋግረን የለ ስፖርት ምሰራለው ብያቸው የለ እና ጸሎቴን አረግኩ መጽሐፍ ቅዱሴን አነበብኩ እና ግን እየተቸገርኩ ነው እንደዚህ ቀን በቀን ለማድረግ የስፖርቱ እንኳ ቀን በቀን አላረግም ግን ይሄ መጽሐፍ የማንበብ እና የጸሎቴን ትንሽ እየታከልኩ ነው ግን አንዴ ስትጀምሩት ያስቸግራል ለተወሰነ ጊዜ ከዛ በኋላ ጥሩ የሚሆን ይመስለኛል እንግዲህ የምናየው ይሆናል ይሄንን የዛሬ ፖይንቴ ግን 2024ን ገብተናል እንግዲህ መቶ ያለብንን ወይም ደግሞ መጠንቀቅ ያለብን ነገሮች ምንድን ናቸው በተለይ ዲያስፖራ በውጭ ሀገር በካምፓኒ ውስጡ ሚሆን የተለያየ ቦታ ላይ ተቀጥራችሁ ስሰሩ በጣም በጣም የሚጠቅማችሁን ነጥብ ነው እና ደጋገምኩባችሁ ራሳችሁን ግልጽ አርጋችሁ እንትን አልተበሉ ሴክሬት ሆኑ ሴክሬት ስላችሁ ሰው ፈልጎ ያገኛችሁ እንጂ ራሳችሁን ክፍት አርጋችሁ እንዲ አትበሉ እና ልክ የሰውንም እንደዛ የራሳችሁን ሰው እንትን እንዲላችሁ እንደማትፈልጉት ስትተዋወቁ እርስ በእርሳችሁ ተወዲ ስትደራረጉ ያ ሰው ማወቅ ያለበትን ብቻ ነው መናገር እናንተም ያንን ሰው ማወቅ ያለባችሁት በኋላ በሂደት ስራ ላይ አምራችሁ ስትሆኑ እኮ በሂደት የምትተዋወቁት ይሆናል የምታውቁት ነገር ይሆናል ባህሪው ምን አይነት ባህሪ ያለው ይሰው ሰው ከኔ ጋር ይሄዳል ወይ ከኔ ጋር ትሄዳለች ወይ አንዳንድ ሰው ቶሎም የሚናደዳለ ወይ ትንሽ ነገር እንትን የሚለዋል ሴንሴቲቭ ያለፈበት ታሪክ ሊሆን ይችላል የቱ ጋ ነው እንትን የሚለው ሴንሲቲቭ የሆነው ፓርቱ ምንድን ነው ሳታቁ ዝም ብላችሁ የሰው እንትን አይነካም ስለዚህ በጣም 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 ባውንደሪ በጣም ያስፈልጋለ ሰው ለራሳችሁም በጣም ይሄ ትልቅ ነጥብ ነው ውሸት ውሸት ደግሞ በጣም በጣም መጥፎ ነገር ነው ውሸት ካለባችሁ ባህሪያችሁ ጸባያችሁ ሆኖ እንዳይቀር በጣም ታገሉ የሚያስቸግራችሁ ሰዎች ካሉላችሁ ዛሬ ከማጋን ያልኩት ምንድን ነበር ኮንቨርሴሽን በዛ መካከል ምንድን ምን ነገር አለ የማይመስል ነገር ያወራሁት ያም ፖይንት ይዞ ራስ ላይ መስራት ያስፈልጋል አንዳንድ ነገሮች ማንበብ ወይ አንዳንድ ሰው ማማከ በጣም በሽታ ስለሆነ ይሄ የውሸት አድጎባቸው የሚገርም ድረስ መተያ የሆኑ ሰዎች አሉ ስለዚህ ይህም ትልቁ ነጥ አምስት ገባው እንደም አደል ስለዚህ ቤተሰቦች ይህንም በጣም ሊሰራበት ያስፈልጋል ነው ገምተው በተረፈ በሚቀጥለው ቪዲዮ ደግሞ ተመልሼ ይመጣለው ወዳቸዋለው ፔስ